ሰላም ጤና ይስጥልኝ ተመልካቾቻችን የዕለቱ መሪዎች ዘንላችሁ ቀርብናል በቅድሚ ማስተ ዜና በኢትዮጵያ ቃሎት ቤተክርስቲያን በደቡብ ምዕራብ ቀጠና በአርባ ምንጭና አካባቢ አጥ ቤተክርስቲያናት በት ወጣቶች አገልግሎት የተዘጋጀው የጎዳና ላይ ሩጫ ብዙዎች በተገኙበት በድል መጠናቀቁ ተገለጸ በኢትዮጵያ ቃሎት ቤተክርስቲያን የወጣት አገልጋዮች የመጀመሪያ ዲግሪ ቢኤ የውስጥ ትሬኒንግ መክፈቻ ስልጠና ተሰጠ ከመረጃዎቹ ጋር ከእናንተ ጋር ምቆየውን ያመሌ ልብሶ ነኝ አብራችሁን ቆዩ በኢትዮጵያ ቃለት ቤተ ክርስቲያን በደቡብ ምዕራብ ቀጠና በ40 ምንጭና አካባቢ አጥቢያ ቤተ ክርስቲያናት ህብረት ወጣቶች አገልግሎት የተዘጋጀው የጎዳና ላይ ሩጫ በስኬት መጠናቀቁ ተገለጸ የካቲት 30 2016 ዓ ም በአ0 ምንጭ ከተማ ጋም አደባባይ መነሻውና መደሻውን በማድረግ ሼቻ ደርሶ መልስ በተደረገ የጎዳና ላይ ሩጫ በ40 ምንጭ ና ከሚገኙ አ1 ታጥቢያ ቤተ ክርስቲያናት እንዲሁም ከሌሎች ወንጌል አማኝ ቤተ በነቂስ በወጡ ከ20 በላይ ምመናን በታላቅ ደስታ ሩጫው መደረጉን የፕሮግራሙ አዘጋጆች ገልጸውልናል በተጨማሪም በ40 ምንጭ ከተማ ጋም አደባባይ ማጠቃለያ ፕሮግራም የተደረገ ሲሆን የእግዚአብሔርን ማዳን የወንጌል መልእክት ከወንድ መስፍን ማሞ ጋር በመካፈል እንዲሁም ከተወ ጣጡ ዘማሪዎች ጋር ደግሞ በዝማሪ እግዚአብሔርን በማክበር ማሳልፋቸው ተገልጿዋል በመጨረሻም የዘላለም ፈጣሪ ለተሰኘው የዝማሪ ድግስ ወደ አርባ ምንጭ ከሚመጡ እንግዶች ዘማሪ ታና ተክሌና ሌሎች አገልቃዮች በመዝጊያው ፕሮግራም ላይ ደርሰው በዝማሪ እግዚአብሔርን ከህዝቡ ጋር አብረው ያከበሩ ሲሆን ይህም ለዘንድሮ የጎዳና ሩጫ ልዩ ድምቀት እንደሰጠው ተጠቅሰዋል በማያያዝም በዚህ ሁለት በተደረገው የአንድ ላንድ የወንጌል ስርጭት 25 ሰዎች ጌታ ኢየሱስ ክርስቶስ እንደ ግላዳኛቸው አድርገው በመቀበል ወደ እግዚአብሔር መንግስት በመጨመራቸው የፕሮግራሙ አዘጋጆች የተሰማቸውን ታላቅ ደስታ ገልጸውልናል በደቡብ ምዕራብ ቅጠና አዘጋጅነት ከሙዚቃ አቀናባሪን የድምፅ ባለሙያ ረታ ጳውሎስ ጋር የካቲት 28 እና 292016 ዓ ም በስልጠና የተጀመረው ይህ መራ መጋቢት 1 2016 ዓ ም የዘላለም ፈጣሪ በተሰኘ ታላቅ የዝማሪ ድግስ ከዝማሪ ታና ተክሌ ከዶክተር አብርሃም ተክለማርያም ና ከሌሎች ተጋባዥ እንግዶች ጋር በ40 ምንጭ ሲቀላ ቃሉት ቤተ ክርስቲያን በታላቅ ድምቀት በማክበር ተጠናቋል በወላይታ ቀጠና ቃሎት ቤተ ክርስቲያን የደቀ መዝሙር አድራጊ መጋቢያን ስልጠና ሲከታተሉ የቆዩ የአጥቢያ ቤተ ክርስቲያን አገልጋዮች ምረቃት ስነስርዓት ተካሂደ በወላይታ ቀጠና ላለፉት ሁለት አመታት በደቀ መዝሙር አድራጊ መጋቢያን ስልጠና ላይ የቆዩ 163 የአጥቢያ ቤተ ክርስቲያን አገልጋዮች በየካቲት 32016 ዓ ም የኢትዮጵያ ቃለህይወት ቤተ ክርስቲያን የደቀ መዝሙርነትና ክርስቲያናዊ አስተምሩ መምሪያ ኃላፊ ወንጌላዊ አለማየሁ አንጅሎ የወላይታ ቀጠና ሰብሳቢ ወንድም ማቤል ቴማሞ እንዲሁም የወላይታ ቀጠና ስራ አስፈጻሚ አካላትና የአጥቢያ ቤተ ክርስቲያናት ህብረት መሪዎች በተገኙበት ተመረቀዋል ምሩቃኑም በ13 አጥቢያ ቤተ ክርስቲያና ጽፈት ቤት ግቢ ማለትም በድጉና በዳሞት ዌዴ በፋንጎ በዳሞት ጋሌ በዳሞት ፑላሳ በቦሎሶ በዳሞት ሶሬ በሶዶ ዙሪያ በሁምቦ በኪንዶ ኮይሻ በኪንዶ በኮይሻና በአበላ ማዕከላት ሲሰለጥኑ የቆዩ ናቸው በምራ ግብሩ መሰረት ሰልጣኞች ስድስት የደቀ መዝሙርነት አምድ ያጠናቀቁ ሲሆን በተጨማሪም ተግባር ተኮር ስራዎችን ማለትም የግል ጽሞናን በቤተሰብና በአጥቢያ ቤተ ክርስቲያን ሌሎችን ደቀ መዝሙር ማድረግን ጨምሮ በስብከትና በማስተማር አገልግሎት በወንጌል ምስክርነት በጉብኝትና በማማከር አገልግሎት ጉላህ አስተዋጽኦ ማበረከታቸውም ተገልጸዋል በምረቃ ወቅት የደቀ መዝሙርነት እና ክርስቲያናዊ አስተምሮ መምሪያ ኃላፊ የደቀ መዝሙርነት ስልጠና በምረቃ የሚጠናቀቅ ፕሮግራም እንዳልሆነ በመግለጽ ከጌታ ለተቀበሉት ተልእኮ በበለጠ ራሳቸውን እንዲያዘጋጁ አሳስበዋል የደቀ መዝሙር መሆንና የማድረግ ስልጠና በምረቃ የሚጠናቀቅ ፕሮግራም አይደለም ደቀ መዝሙር መሆንና ማድረግ የህይወት ዘመን መሰጠት የህይወት ዘመን ጌታን መከተል ነው ስለዚህ ሁለት ዓመት ተከታትላችሁ የደቀ መዝሙር አድራግነት ስልጠና በማጠናቀቅ በየስፍራው የምትመረቁ ወንድሞችና ሂቶች ቀሪውን ዘመናችሁን ለተሊኮ በመሰጠት ህይወታችሁን ጭምር ለጌታ በመስጠት በአገልግሎት ትጋት እንድትቀጥሉ አሳስባለሁ እንዲሁም ደቀ መዝሙር አድራግነት ከግል ህይወት ይጀምራል ግል ህይወት ተኮር ነው ቤተሰብ ተኮር ነው አጥቢያ ቤተክርስቲያን ተኮር ነው እንዲሁም ወንገልን መስማት ያለባቸውን ማይብረሰብ ተኮር ስለሆነ በግል ህይወት ከጌታ ጋር የጀመራችሁትን ሌታዊ ጽሞናና የጸሎት ህይወት ሳታቋርጡ በመንፈስ ቅዱስ ምሪት እንድትቀጥሉ እያሳሰብኩ በቤትም በአጥቢያ ክርስቲያንም ሌሎችን ደቀ መዝሙር የማድረግ ስራ በትጋት እንድቀጥል ካደራ ጭምር አሳስባለሁ እንዲሁም በአገልግሎት ዘመናቸው በየአጥቢያቸው ሌሎችን ደቀ መዝሙር በማድረግ ለጌታ ቀን ምመናን እንዲያዘጋጁና ዛሬ ቤተክርስቲያን እየተጋፈጠ ችላለችው ችግር መጽሐፍ ቅዱሳዊ መፍትሄ ሰዎች መሆን እንዳለባቸውም ጨምረው አሳስበዋል በመረቃው የወላይታ ቀጠና ምክትል ዋና ጸሐፊ ወንጌላዊ ያሲን የወላይታ ቀጠና ስልጣን አስተባባሪ ፓስተር ጎዋጎሽና እና የደቀ መዝሙር አድራጊ መጋቢያን ስልጣን አስተባባሪ ፓስተር ዳንኤል ሚሊሶ ለዕለቱ ምርቋኔ እንኳን ደስ ያላቸው መልእክት አስተላልፈው መንጋውን በታማኝነት በማገልገል ትምህርታቸውን ተግባራዊ እንዲያደርጉ በንግግራቸው አጽንኦት ሰጥተዋል በመጨረሻም በቃል ኪዳን ስነ የዕለቱ መራ ግብር ተጠናቋል መረጃውን ከደቀ መዝሙርነትና ክርስቲያናዊ አስተምህሮ መምሪያ ያገኝ ነው በኢትዮጵያ ቃል ህይወት ቤተ ክርስቲያን የወጣት አገልጋዮች የመጀመሪያ ዲግሪ ቢኤዩስ ትሬኒንግ መክፈሻ ስልጠና ተሰጠ በቤተ ክርስቲያኒቱ ትልቅ ትኩረት በሚሰጠው የወጣቶች ስልጠና ላለፉት 49 ዓመታት ሰፋፊ ስራዎች ለመሰራታቸው የቤተ ክርስቲያኒቱ ወጣቶች ለወንጌል ስርጭትና ለደቀ መዝሙርነት ያላቸው መነሳሳት እንደማሳያ ይነሳል ነገር ግን እስካሁን ድረስ ይሰጡ የነበሩ ስልጠናዎች የጅማሬና የን ከፋች የተጠና ስርዓተ ትምህርት የነበራቸው አልነበሩም ካለፈው አራት ዓመት ወዲህ የአማርኛ ዲፕሎማ ስልጠና መራ ግብር ስርዓተ ትምህርት ተዘጋጅቶ ወጣት መሪዎች እየተማሩበት ቢሆንም ደረጃውን ከፍ ማድረግ ቤተ ክርስቲያኒቱ ካለችበት እድገትና ዘመኑ ከሚያመጣው ለውጥ ጋር በተያዘ አስገዳጅ በመሆኑ እንዲሁም የቤተ ክርስቲያኒቱ የአምስት ዓመት ስልታዊ ቅድ አፈጻጸም ከግንዛቤ በማስገባት ደረጃውን የጨመረ ስልጠና መጀመር አማራጭ የሌለው ሆነዋል በዚህ ምክንያት ነው ከግሬት ኮሚሽን ዩዝ ሚኒስትሪ ጋር ቤተ ክርስቲያኒቱ በተስማማችው መሰረት በባችለር ዲግሪ ደረጃ የወጣት መሪዎችና አገልጋዮችን ማስተማር ለመጀመር ታቅዶ መጋቢት 3216 የመጀመሪያው መሪዎች የግንዛቤ ማስጨበጫ መራ ግብር የተካሄደው በቦታው የቤተ ክርስቲያኒቱ ምክትል ዋና ጸሐፊ ዶክተር እርሚያስ ማሞ የቤተ ክርስቲያኒቱ ስነ መለኮት መምሪ ኃላፊ ዶክተር ወንድሞ አበበ የአዲስ አባ ጥያ ቤተ ክርስቲያን መጋቢያን የኢቲሲ ዩዝ ሚኒስትሪ ተማሪዎችና የመጀመሪያ ምሩቃን እንዲሁም ተጋባዥ ስነ መለኮት ትምህርት ቤት ተወካዮች ከወላይታ ኤቫንጀሊካል ሴሚናሪ የተገኙ ሲሆን ስልጣኑ የተካሄደውን በኢትዮጵያ ቃልቤት ቤተ ክርስቲያን ዋና ጽፈት ቤት ቅጥር ግቢ ውስጥ ነበረ ወንድሞ አባባላለው በኢትዮጵያ ቃልቤት ቤተ ክርስቲያን የስነ መለኮት ትምህር መምሪያ ኃላፊ ነኝ በዚህ በወጣቶች የመጋቢዎች ስልጠና ስርዓተ ዙሪያ በተካሄደው ስልጠና በጣም ጠቃሚ የሆኑ ነገሮችን ስንከፋፈል ውለናል የስልጠና ዋና አላማ የዲፕሎማ ፕሮግራም ስልጠና በመስጠት በኢትዮጵያ ቃላዊት ቤተክርስቲያን ወጣቶች አገልግሎት ጽፈት ቤት አስተባባሪነት ሰፊ ስራ ተሰርቷል ይህንን ስራ ለመደገፍ የዲግሪ ፕሮግራም መከፈት እንዳለበት በማመን በመንፈሳዊ ዘርፍ አስተባባሪነት የወጣቶች አገልግሎትና የስነ መልኮት ትምህር መምሪያ ተቀናጅተን አዲስ ስርዓተ ትምህርት ለማሳደግ እየሰራን አንድ ዓመት ቆይተናል ይህንን አንድ መተቆየንበትን ከአለም አቀፍ የወጣቶች ሚስዮናዊ አገልግሎት ተቋም በዶክተር ራንዲ ስሚዝ የሚመራው ተቋም ከኛ ጋር በአጋሪነት ለመስራት ተስማምተን ራይ ለማካፈል በአካሄድ ጉዳይ ላይ ለመመካከር በወጣቶች አገልግሎት ዙሪያ ላይ ልምድም ከፍተኛ መሰጠትም ያላቸው መጋቢዎች በዘርፉ ያሉ ምሁራን የጽፈት ቤታችን የአገልግሎቱ አስተባባሪ ባለሙያዎች የተገኙበት ስልጠና ነበረ ስልጠናው በጣም ውጤታማ የሆነ ራእይ የማስጨበጥ ግንዛቤ የማሳደግ አቅጣጫ የማሳየት ስራ ተሰርቶ ነው የተጠናቀቀው ከፊት ለፊታችን የምንጠብቀው እንግዲህ በዚህ ስልጠና ባገኘነው ግብአት ላይ የተመስርተን የወጣቶች መጋቢዎችን አገልጋዮችን መሪዎችን የሚያሳድጉ ዲፓርትመንቶችን በቃላዊት ቤተክርስቲያን የሰነመለኮት ትምህርት ተቋማት ላይ በመመስረት ስታንዳርዱን በጠበቀ መልኩ የቤተክርስቲያናችንን ደረጃ በጠበቀ መልኩ አገልጋይ በማፍራት አገልግሎቱን የበለጠ ለማጠናከር ነው የምናስበው ይህንን ነገር በጣም ብረዝም በሚቀጥለው መስከረም ላይ የመጀመሪያ አገልግሎት በስራ ላይ የሚውልበትን እንቅስቃሴ እናደርጋለን ብለን እናስባለን የመላው ቃለዮት ቤተሰብና ሌሎች አብያተ ክርስቲያናትም መልእክቱ የሚደርሳችሁ ይህንን አገልግሎት ለመጠቀም እንድትዘጋጁ በጸሎትም እንድትደግፉን ልናበረታታችሁ እንወዳለን እግዚአብሔር አምላካችን እናመሰግናለን ክብር ሁሉ ለእግዚአብሔር ይሁን የወጣት አገልጋዮች ስልጠና በተመለከተ ለአንድ ቀን የተሰጠው ስልጠና ከኢትዮጵያ ቃሌዎች ቤተክርስቲያን እና ከግረት ኮሚሽን ዩስ ሚኒስትሪ ኢንተርናሽናል ጋር በመሆን የተደረገ ነው እስካሁን ድረስ በቤተ ክርስቲያናችን የነበረው የወጣቶች ስልጠና ይህን አክል ጠለቅ ያለ ወይም ዘመኑን የሚመጥን ስርዓት ትምህርት የተዘጋጀለት አልነበረም ያለፉ 49 ያክል አመታት የወጣቶች አገልግሎት በመጣበት ጊዜ አጫጭር ስልጠናዎችና ግንዛቤ መስጫ መርሃ ግብሮች ነበሩ ግን አሁን ቤተክርስቲያኒቱ ካላት እድገትና ካለው የትውልድ ፍላጎት ጋር ተያይዞ ስታይ ገና ደረጃውን የሚመጥን ነው ብሎ ማለት ስለማይቻል እግዚአብሔር በሰጠን ራእይ መሰረት ቤተክርስቲያናችንም በያዘችው ስልታዊ ቅድ መሰረት የወጣቶችን አገልጋዮች አቅምና መጻዩን ዘመን የሚረከቡ አገልጋዮች መሪዎችን የማፍራት እቅድ ላይ ከሚሰጠው ትኩረት ጋር ተያይዞ የወጣቶችን ስልጠና በድግሪ ደረጃ ከፍ የማድረግ አላማ ይዘን የተንቀሳቀስን እንገኛለን በዚሁ መሰረት ከኛ ጋር ለመስራት ቃል ከገቡ ሰዎች ጋር ተያይዘን አዲስ አበባ አካባቢ ላሉ መጋቢያን ና ከተለያዩ ትምህርት ቤቶች ከተጋበዙ ሰዎች ጋር ሆነን እንዲሁም ከመጀመሪያ የወጣቶች አገልግሎት ስልጠና ማስተርስ ደረጃ ከተመረቁ ወገኖች ጋር በመሆን የአንድ ቀን ግንዛቤ መስጫ መርሃ ግብር ተካሂዷል በዚህም ወደ 30 የሚያክሉ ሰዎች የተሳተፉ ሲሆን እግዚአብሔር ፈቅድ በሚቀጥሉ አመታት ምናልባትም ጌታ ቢፈቅድ 27 ዓመ ጀምሮ ባሉን የመጽሐፍ ቅዱስ ትምህርት ቤቶች የተዘጋጁቱ ማን እንደሆኑ በማጣራት ከሚመለከታቸውም ክፍሎች ጋር ከወጣቶች ክፍል ከስነ መለኮት መምሪያ ጋር ተያይዘን ቤተክርስቲያኒቱ በምታስቀምጠው አቅጣጫ ሰፋ ያለ መርሃ ግብር ለመዘርጋት እየተዘጋጀን እንገኛለን እግዚአብሔር አምላክም ይረዳናል ብለን እናስባለን የሚመለከታቸውም አካላት ሁሉ የሚችሉትን ሁሉ ድጋፍ እንዲሰጡ እንዲጸልዩና እንዲያበረታቱ የስነመለኮት መለኮት ትምህርት ቤቶችም በሮቻቸውን ከፍተው አብሮ መስራትንና የሰው ሀይልን የማፍራት ስራ አብረውን እንዲሰሩ ጥሪ እናደርጋለን በተክርስቲያኒቱ እስከዛሬ ድረስ ስላደረገችው ትብብር በጣም እናመሰግናለን ክትትሉም ድጋፉም እንድቀጥል እናበረታታለን እንጠይቃለን ይሆናል እግዚአብሔር ከሁላችን ጋር ይሁን በዕለቱም ስልጠናውን የሰጡት ዶክተር ራንዲ ስሚዝ ዶክተር ሮጀር ግሊድ እና መጋቢ ኬን መሃን ሲሆኑ በዋናነት ዶክተር ራንዲ ላለፉት 50 ዓመታት ወጣቶችን በማገልገልና በመምራት ካሳለፉት ጊዜ ተነስተው የወጣቶች አገልግሎት የታላቁ ተልኮ አካል እንደሆነ እግዚአብሔር ወጣቱን እንደሚጠራ እንደሚጠቀምና እንደሚወድ በተለይም ደግሞ በዚህ ዘመን ታላቁ ተልኮ በፍጥነት እንዲሄድ የሚፈልግ ማንም ቢኖር በምንም አይነት መንገድ የወጣቱን አገልግሎት ማስቀደም እንዳለበት አስረድተዋል በተጨማሪም የወጣቶች አገልግሎት መሪዎችና የአገልግሎት ደረጃዎች ኬት ወዴት መሄድ እንዳለባቸው በቤተ ክርስቲያን አውቃ የወጣቶችን ፍላጎት በመረዳት ብቁ አገልጋዮችን በማሰማራት ወጣቱን መታደግ እንዳለባት አስታውቀዋል ከዚህም በኋላ የሚጀምረው የመጀመሪያ ዲግሪ ደረጃ የወጣቶች አገልግሎት ስልጠና ምን ያህል ለቤተ ክርስቲያኒቱ አስፈላጊ እንደሆነ ጠቅሰው የሚችሉትን ሙያ ቢገዛ ማድረግ እንደሚቀጥሉ ማሳውቀዋል ይህ መራ ግብር በሚቀጥለው ዓመት በቤተ ክርስቲያኒቱ ስር ካሉ የመጀመሪያ ዲግሪ ትምህርት ቤቶች በየትኛው መጀመር እንዳለበት ምክክር እየተደረገ ይገኛል መረጃውን ከኢትዮጵያ ቃልቤት ቤተ ክርስቲያን የወጣቶች አገልግሎት አገኘ ነው ተመልካቾቻችን መረጃዎቻችን ናቸው አሁን ደግሞ ከውጭ ሀገራት ወዳገኘናቸው መረጃዎች እናልፋለን ፖል አሌክዛንደር በመጨረሻ ንግግሩ እግዚአብሔር ያሳየውን ፍቅር መናገሩ ተገለጸ በጊነስ ወርልድ ሪከርድ በብረት ሳምባ እየተነፈሰ ለረዥም ዓመት የቆየ ግለሰብ በሚል የተመዘገበው አሌክዛንደር በባለፈው ሰኞ ህይወቱ ከማለፉ በፊት እግዚአብሔርና ቤተሰቦቹ ስላሳዩት ፍቅር ተናግሮ ነበረ ከሰባ ዓመታት በላይ አሌክዛንደር ለመተንፈስ ትልቅ መካኒካል ቬንቲሌተር መጠቀም ነበረበት የሚሆነው በስድስት ዓመቱ ባጋጠመው የፖሊዮመ ምክንያት ነበረ የመጀመሪያው መን ባስተናግድበት ቀናት አሌክዛንደር ከአንገቱ በታች ሙሉ በሙሉ ፓራላይዝድ ሆኖ የነበረ ሲሆን ለ18 ወራት በሆስፒታል ውስጥ መቆየትም ነበረበት በብረት ሳምባ ውስጥ የሚገቡ ህጻናት በሞታቸውን ተከትሎ አብዛኞቹ ዶክተሮቹ ይተርፋል ብለው ባያስቡም እርሱ ግን ለአካል ጉዳቱ አልተበገራም በአፍ ውስጥ ረዥም የፕላስቲክ ስቲክ በመያዝ መጽሐፍንና መሳልን የተማርም ሲሆን በአንድ ጊዜ ብዙ አየር በመውሰድ እንዴት አንዳንዴ ከብረት ሳምባ ወጥቶ እንደሚቆይም በአመታት ሂደት ተምረዋል በስምንት ዓመቱ አንድ የህክምና ባለሙያ ከብረት ሳምባ ውጪ ለሶስት ደቂቃ ከቆየ ትንሽዬ ውሻ እንደሚሸልመው ቃል እንደገባለት የሚያስታውሰው አሌክሳንደር ከዚህም ተነስቶ ነው ሦስት ደቂቃ ለውሻ ህይወትህ በብረት ሳምባ ውስጥ የሚል መጽሐፍ ጽፎ ለህዝብ ያበቃው መጽሐፉን ለመጽሐፍም ስምንት ዓመት ፈሽቶበታል ከዚህም በኋላ ከቀን ውስጥ የተወሰነውን ክፍል ከብረት ሳም በውጭ ማሳልፍ ሲለምድም በህግ ላስጠኝ በመታገዝ የሁለተኛ ደረጃ ትምህርቱን ያጠናቀቀ ሲሆን በህግ ትምህርት ጨምሮ ሁለት ዲግሪዎችን ለመያዝ በቅቷል ስለ ወላጆቹም ሲናገር ሙሉ ህይወቴን ከእነርሱ ጋር ኖር ያለው እና በጣም አስገራሚ ነበር ሁሌም ስለ እግዚአብሔር ፍቅር ያወራሉ ያ ንግግር ብቻ ቢሆንም ስትቀበለው ግን አንዳሽ ነገር ነው ማንም ሰው እንደነሱ ሊሆን መቻሉን እጠራጠራለሁ በእነሱ ልክ ሰዎች መኖራቸውን አላምንም በጣም ይወዱ ነበር ልጆቻቸውን በጣም ይወዱ ነበር ሲል ተደምጠዋል መረጃውን ከክርስቲያን ፖስት አገኘ ነው በሄቲ ለሚገኙ አሜሪካን ሚሶኒያን ጸሎት እንዲደረግ ተጠየቀ የካሪቢያን ሀገር ጠቅላይ ሚኒስትር ኢሪኤል ሂነሪ በጥብጥ እየተባባሰ ባለበት ወቅት ሰኞ ስራቸውን እንደሚለቁ ካሳወቁ በኋላ በሄቲ የስልጣን ሽኩቻ እንደቀጠለ ሲሆን አንድ አሜሪካ ሚስዮናዊት እና የማደጎ ልጆቿ ባሉበት ጸሎት እንዲደረግላቸው ጠይቀዋል በላፍ ኤንብር አገልግሎታቸው ከላኪ ቤተክርስቲያናቸው ከማኖ ቻፕል ጋር በመተባበር ራያን ጂል ዶላን ከልጆቻቸው ጋር ቤት የሚስዮናውያን ሆነው እንደ አውሮያን አጣጠር ከጥቅምት 2013 ጀምሮ ሰርተዋል ማክሰኞ አገልግሎቱ በፌስቡክ ላይ በለጠፈው መግለጫ መሰረት አንድ የቤተሰብ አባል ጂል ዶላን ከጥንዶቹ የማደጎ ልጆች መካከል አራቱ በባለፈው ሳምንት ከሀገር ለመውጣት ሲሞክሩ ወጥመድ ውስጥ መግባታቸውን ገልጸዋል ገለጻ ከሆነ ሚስዮን እና የማደጎ ልጆቿ በየት ያጣብቅኝ ውስጥ የገቡት የልጇን ሰርግ ለመካፈል ወደ ፍሎሪዳ ለማቅናት ኤርፖርት በገቡበት ጊዜ ነው የታጠቁ ቡድኖች የሄቲ ዋና ከተማ የሚገኘውን አውሮፕላን ማረፊያ ሲቆጣጠሩ ይህ ሚስዮናዊ ቤተሰብ በአቅራቢያ ወዳለው ሆቴል ከመግባት ውጭ ምንም አይነት አማራጭ አላገኝም ከዚህ ጊዜ ጀምሮ በረራዎች ተሰርተዋል ጠቅላይ ሚኒስትሩን ከስልጣን ለማባረር የሚካሄደው ግዙፍ የወረበሎች ጥቃት በከተማ ውስጥ ና በተለይ ምሽግ በሰሩበት አውሮፕላን ማረፊያ አካባቢ በቀጠለበት ወቅት እኚህ ቤተሰቦች የተኩስ ድምፅ በሚሰሙበት ትንሽ ሆቴል ለመቆየት ተገደዋል በሄቲ የሚገኘው የአሜሪካ ኤምባሲ ዜናውን እስካጠናቀርንበት ሰት ድረስ ማሳሰቢያዎችን ከመስጠት ባለፈ ሊያደርግ የቻሉ ነገር የለም ከባድ የሆነ ውጥረት ውስጥ ያለችው ሄቲ መረጋጋት እንድትችልና ቤተሰቡ በሰላም ካሰበበት እንዲደርስ ጥብቅ ጸሎት እንዲደረግም የቤተሰቡ የቅርብ ዘመዶችና ወዳጆች አሳስበዋል መረጃውን ከክርስቲያን ፖስት አገኘ ነው ተመልካቾቻችን ለዛሬ ከያዝናቸው መረጃዎች ወደ መጨረሻው ስናልፍ በአሜሪካ አንዲት ንስት የልጇን የልደት ቀን ቁጥር በመጠቀም ሎተሪ አሸነፈች በፈረንጆቹ መጋቢት 6 በምሽት ስዕሎች ውስጥ የተመረጡት አሸናፊ ቁጥሮች 6 8 16 17 እና 20 ነበሩ ብዙዎች የእድል ቁጥር የሚሉት ቁጥር አያጣቸው ምናልባት እድል ቀንቷቸው በሎተሪ እድለኛ መሆን ከቻልን ብለው እድል ይዞ ያመጣልኛል የሚሉትን ቁጥር ለሎተሪ ይጠቀማሉ ታዲያ አንዲት እናት የእኔ እድል ቁጥር የልጆች የልደት ቀን ነው በማለቷ ነው እድለኛዋ እናት የሚል ቅጽል ስሜት ሰጣት ይቺ እናት በኤሊኖይ ሎተሪ ጣ ላይ የልጆቿን የልደት ቀን በመጠቀሟ 14 ሚሊዮን ዶላር ማሸነፍ ችላለች የሚያለቅስ ልጇን በእንክብካቤ አስተኝታ የሎተሪ መተግበሪያን ስትከፍት የሚያስፈነጥ ዜና የሰማችውን ውስጥ ማመን ተስኖኝ ነበር ትላለች በአለም ላይ ምርጥ ስራለኝ የቤት መቤት ነኝ እናም በህይወቴ ባለውበት ቦታ በጣም እድለኛ ነኝ እኔ የተባረኩ እንደሆን አሁን ግን ዕድለኝ የሚለው ቃል አዲስ ትርጉም ይዟል ስትል ተደምጣለች መረጃውን ከኤንዲቲቪ ያገኘ ነው ተመልካቾቻችን ለዛሬ ያዝናቸው መረጃዎች እነዚህን ይመስላሉ ከመረጃዎቹ ጋር ከእናንተ ጋር ቆይታ ያደረግኩት እኔ ማኒ ሊብሶ ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር እንዲዘገቡላችሁ የምትፈልጓቸው ማንኛውም አይነት መንፈሳዊ ክንውኖች ካሉ አሊያም ማሰብ ና አስተያየት ካላችሁ ስክሪኑ ላይ በሚገኘው ስልክ ቁጥር አጭር የጽሁፍ መልክት ልትልኩልን አሊያም ልትደውሉልን ትችላላችሁ ከቀሪው ቴሌቪዥን ፕሮግራሞች ጋር መልካም ቆይታ